ጠቅላይ ሚኒስትሩ በድንገት በጦር ሜዳ ተገኝተዋል። ጌታቸው ረዳም ትላንት በድምጾ ያኒ ከቀረበ በኋላ ትንሽ አውግተናል። ብዙ አዳዲስ ነገሮችም አሉ። ውድ ያሳ ሜዳ ታዳሚዎች ተከታታይ ጥንክር ይዘንላችሁ መተናል። አብራችሁን ቆዩ። እንዴት ነው? አንበሳው እንግዲህ ያሸው ነው። እንዴት ነው? ገና ምን ይለዋል? የተባቱ ኮመኔው ስግብግብ ጁንታ ጋር የሚደረገው ጦርነት እንደቀጠለ ነው። ብዙ አዳዲስ ክስተቶችንም እያስተናገደ ነው። ጠቅላይ ሚኒስትሩ በወልዲያ ሰመራና የተለያዩ የአፋር አካባቢዎች በአካል በመገኘት ቦምበዴው ላይ እርምጃ ለመውሰድ ያለውን ዝግጅትም ተመልክተዋል። መግለጽ የማልችላቸው ስትራቴጂካዊ የሆኑ የጦር መንደሮች ላይም ተገኝተው ነበር። በሌላ ትኩስ ነገርም ከትላንት በስቲያው የጠቅላይ ሚኒስትሩ መግለጫ ውስጥ ብዙም ልብ ያላልነው አንድ ጉዳይ ወያኔን አረዷታል። ሰው አልባ ጀቶችን በኦፕሬሽኑ ላይ መጠቀማቸው ነው። ይሄ ጉዳይ ደግሞ በደረሰን ትኩስ መረጃ መሰረት መንግስት አዲስ አስገብቷቸው በነበሩትና ካናዳ ርይታ ውጪ የበረሩ ጥቃት የሚፈጽሙ አዳዲስ አውሮፕላኖችን ኦፕሬሽኑ ላይ ያሰማራ ነው። ወንበዲዋ በ11ኛው ሰዓት ላይ የምትገኝም ይመስላል። ወዳጄ አልተመጣጠኑም፣ እያጣደፏቸው ነው። አጀሪት አሁን መቃብር አፋፍ ላይ ነች። አቶ ተመስገንም በትላንትናው ዕለት ነገሮች ሁሉ ባሰብነው መልኩ እየተከናወኑ ነው። ለሸራሪት ድሩ ሳይሆን ለሸራሪቷ እየሰራን ነው። መግደል የለመዳረመኔ ቡድን አፈሙዝ ፊት መቅረቡ አይቀሬ ነው። ሁሌም ለውይይትና መግባባት ቅድሚያ መስጠት ስልጡንነት ነው። በሐሳብ የተሸነፈ ሰው መሸነፉን አውቆ ማመን ብልህነት ነው። ተሸንፎም ሽንፈትን ለማስተባበል መሞከር ለሌላ አደገኛ ሽንፈት ራስን ማጋለጥ ነው። ሰራዊት መቀለብና መምራት የማይችለው ጁንታ የቀበሮ ጉድጓድ ውስጥ ሆኖ አቀርቅሮ መታየት ጀምሯል። ፍጻሜውን ምን ያህል ሀፍረት ውስጥ ሆኖ እንደሚመለከተው ከወዲሁ ታይቷል። ስድብና ውጊያ ምን ያህል ያተራራቀ ልዩነት እንዳላቸው የጁንታው ማይክሮፎንም ሳይቀር የገባው ይመስላል። ምርጫ ሁለት ነው፤ እጅ መስጠት ወይ ሞት። ለነገሩ ባለፈውም እኮ ጦርነት ካለማወቅ አይደለም ዝምታችን ብለውን ነበር። እኚህ ሰው ከባድ ናቸው። በነገራችሁ ላይ አንድ ነገር ላስታውሳችሁ፣ ስለ ጦርነት አስከፊነት ለአብይ አህመድ የመንገር ሞራል ያለው ሰው የለም። ሻቢያ በተኮሰው ጥይት ህወሓት የትግራይን ገበሬ ጎዝጉዛ በላዩ ላይ እየተረማመደች 4 ኪሎ ገባች። ያሏትን እውነተኛ ታጋዮች ግማሹን ረሽና ግማሹን አካል ጉዳተኛ ናቸው ብላ በትና ቀሪዎቹን ከፓርቲዋ በግፍ አባራ፣ እንደ ሀየሎም አይነቶቹን ብርቶች ደግሞ እንደ ዛሬው ከጀርባ ተኩሳ ከወንጀለኞቿና ከምሰኞቿ ጋር ብቻዋን ቀረች። ከዛማ ከሻቢያ ጋር ስትጣላና ጦርነት ሲመጣባት እሷ 4 ኪሎ አድፍጣ መላውን የኢትዮጵያ ህዝብ ቀስቅሳ ጦርነት ውስጥ ማገደች። ከተማገዱት አንዱ አብይ አህመድ ነበር። አብይ አህመድ እንደ ብዙሃኑ የኢትዮጵያ ወጣት ጦርነቱን የሚያውቀው ባድመ ድረስ ዘምቶ እንጂ እንደ ህወሓት በሻቢያ ቀሚስ ስር ተደብቆ በትግራይ ብሎም በኢትዮጵያውያን ህዝብ ቡልኮ ውስጥ ተወሽቆ አይደለም። እኔ እኮ ይህን የሚረሱት ነገር ነው የሚያዳድኝ። ስለ ጦርነት አስከፊነት ከህወሓት ሰዎች ውስጥ አንድ ሰው ለአብይ የመንገር ሞራል የለውም፣ ያውቀዋል። እንደ ብዙሃኑ የኢትዮጵያ ህዝብ አብሮ አደግ ወንድሙን የነጠቀው ጦርነት ነው። ለዚያ ነው የእርስ በርስ ጦርነት ለመቀስቀስ የሚራወጡትን ከሃዲዎች ለመደምሰስ ኦፕሬሽን ውስጥ የገባው። የዘመቻው ዓላማ ጦርነት መክፈት ሳይሆን ጦርነትና ጦረኞችን ከምንጫቸው ማድረግ ነው። ተልኮ ጦርነትን መጀመር ሳይሆን የተቃጣን ጦርነት ማቆምና ወንጀለኛ ባንዳዎችን ለህግ ማቅረብ ነው። ሰማህ አይደል? አሁንም ወያኔ ቀጥላ የገባችበት ያለውን ሽጉግር ሹክልልህ ነው። ትግሉ ወደ ዳያስፖራው ተሸጋግሯል። ወያኔ ወደ መጨረሻው ጥፋቷ ስትሸጋግር የገጠሟትን የገንዘብ ክፍተቶች ለመሙላት ፊቷን ወደ ውጭ ሀገራት አዙራለች። በዚህም መሰረት የዘረፉትን ብር በከፍተኛ ዋጋ ወደ ዶላር እየቀየሩ ነው። ወደ ቻይናና ዱባይ ያከማቸችው ዶላርም እንዲላክ እያደረገች ነው።
መድኃኒት መግዣ ዶላር ይቸግራትን አገር ወያኔ አሜሪካ ያለውን ኢትዮጵያዊ ሳይውቀው ገንዘቡን በማሸሽ እንዲረዳት ያደረገች መሆኑን ተደርሶበታል። አሁን በዲሲ ሜሪላንድ ቨርጂኒያና ብዙ የአሜሪካ ስቴቶች 1 ዶላር በ50 ኢትዮጵያ ብር እየዘረዘሩ ነው። በሀገር ውስጥ ያለው የሽብርተኛ ቡድን አባል በተሰብ ስለዚህም ይህንን የውያኔን የገንዘብ አቅሙን የሚያደራጅበትን መስመር ዲያስፖራው ኢትዮጵያዊ በብላክ ማርኬት ዶላር እየሰበሰቡ ያሉትን ማጋለጥ ግዴታው ነው። ጦርነቱ በሁሉም አቅጣጫ ሊሆን ይገባዋል። ዶላሩንም በባንኮች እንዲልቅ በማበረታታት ትግሉን ማገዝ ያስፈልጋል። በተለይ አሜሪካ ያሉ በየስቴቱ ዶላር እየሰበሰቡ ወደ ቻይናና ዱባይ የሚልኩት የሽብርተኛ አባላትም ለአሜሪካ መንግስት መጠቆም ተጀምሯል። ኳናው ዘመቻ በተጓዳኝ ይሄ ኔትወርክ ሊበጣጥስ ይገባዋል። አንዳንድ የህዊን ፍርፋሪ ሲለቅሙ የነበሩ ይህን ግዳጅ የእርስ በርስ ጦርነት ነው ምናምን እያሉ ነው። ግን ግዳጅ እንጂ ጦርነት አትበሉን። ህዋቶዬ ያኔ ሁሉ በደጇ እያለ የመብራት መስመር እየቆራረጠች የስልክ ኔትወርክ እየጠለፈች የዘረፈቻቸውንና ያዘረፈቻቸውን የሀገራችንን የህዝባችን ባንኮች፣ የጦር ካምፖች፣ የእህል ማከማቻ ጎተራዎች፣ ሆስፒታሎችና ወይኒ ቤቶች ላይ የፈጸመቻቸውን አስነዋሪ ተግባሮቿን ኦፕሬሽኖች ናቸው ትለን ነበር። በወቅቱ ለአርቲስቶቻችን ፍርፋሪዋን እየበተነች የአጋዜ ኦፕሬሽን፣ የ15 ደቂቃ ኦፕሬሽን፣ የአክሱም ኦፕሬሽን የሚሉ ፊልሞች እየሰራች ወንጀሏን ቅዱስ ሥራ ለማድረግ ተንፈራፈረች። ጥቂት የማይባሉ መጽሐፎችን ማጻፈች። የገዛ ወገኗን እንደ ጠላት ቆጥራና ፈርጃ ንጹሃንን መረሸኗን፣ ባየር መደብደቧን፣ ማኩላሸቷንና ጥፍር መንቀሏን እንደ ጀብዱ ቆጥራ ለሀገርና ለህዝብ የተከፈለ መስዋዕትነት በሚል ዘምዘም ላጥምቃችኋለች። ይግፋ ኦፕሬሽን ተብሎ ለዘመናት የተጠበቃትን ለምስኪኑ ህዝብ ደጀን የሆነውን እርሻና ጫዳ የሚያግዘውን አንበጣና ጎርፍ ሲመጣ አብሮ የሚተናነቀውን በግሌ ተገቢው ደሞዝ እንኳን ይከፈሏል ብዬ ማላምነውን ድሃ የደሃ ልጅ የሆነውን የመከላከያ ሰራዊት ወታደር ላይ በኩለ ሌሊት የግፍ ግፍ ፈጽማ ለመናገር የሚከብድ በደልና ሰቆቃ ባለመለዮ ምስኪን የሰው ልጅ ላይ አድርሳ ክቡር የሰው ነፍስ ነጥቃ ከገዛ ወገኗ የመሳሪያ ቅማ ውስጥ የገባችን እርኩስ አንበጣ ድርጅት በማንኛውም መንገድ እደግመዋለሁ፣ በማንኛውም መንገድ ለማጥፋት መንቀሳቀስ ኦፕሬሽን ሳይሆን ጦርነት ነው የሚሉ ሰዎች ባንዳዎች ናቸው። ህወሓትን ማጥፋት ሀገር ማዳን ነው። ወደፊት እንደ ትህነግ በክፍያ ሳይሆን ሀገር ወዳዶች ፊልምም ሆነ መጽሐፍ የሚደርሱለት አኩሪ ታሪክም ነው። በነገራችሁ ላይ ያዛውንቱ ካዳሚ ጌታቸው ረዳ ትናንት ድምጸ ወያኔ ላይ ቀርቦ ነበር። ፊቱ ላይ የሚስተዋለው ጭንቀትና መገርጣት መጨረሻቸው መቅረቡን ያሳብቃል። እኔም ግን ትንሽ አውርቼው ነበር። ጌጅ አቤት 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 ፊትህ ገርጥቷል፣ እየተሸነፋችሁ እንደሆነ ታስተውቃለህ። ምን ይዘው ነው ታዲያ የምትፎክረው? ምንም ሳይኖር በማደዋ ምንም ሳይኖር በማደዋ አንተ ሰውዬ ምን ብዬ ልስደብሽ? ህዝቡን እያታለልክ እዛ ጋር እዚህ ጋር ደግሞ እውነቱን እየተናገርክ ነው። ምን ብዬ ብሰድብ ይወጣልኛል? ልክ ነህ ጌቾ፣ ዘና ማለት ትወዳለህ። የውስኪው የሃይሎቱ ናፍቆቱ ነበር የሚያስለፈልፍህ። አሁን መጨረሻ ቀርቧል። ምን ማስተላለፍ ትፈልጋለህ? ማረፊያ ጌጥ ማጣት ማን በነገረ ሻይኔ ባንቺውን አፍቆ ስብ ሰለሰል ታምም ያለው ስሚኝ እኔ እንዴ። ግን 22 ምን ብታሳልፍባት ነው እንዲህ ክንፍ ያልከው? የምትገርሙ ሰዎች፣ ዶክተር አብይ ይሄ ሰውዬ የሚያወራውን እየሰማ ነው አይደል? ምን ትለዋለ? አረ ዱርዬ ብቻ ሳይሆን ግን አጭበርባሪም ነው ይባላል። ልክ ኖት። የአራት ኪሎ ናፍቆት አንገብግቦታል። ድርድርም ናፍቆት አንገብግቧቸዋል። ድርድር ሰላም እያሉ ነው በአክቲቪስቶቻቸው።
ምን ልበልሉት? እሱን ስትገረፍ ታወራዋለህ። ጌቹ እንደሰማው ነው ጠቅላይው አምርሯል ምን ይሻላል? እንጃ እንጃ ምን እንጃልኝ። እንግዲህ እየፈሰሰው የንጹሃን ደም የዚችን አገርዳ ሳታወራርድማ ንቅንቅ ይለም ትደመሰሷታላችሁ። ውድ ያሳሜዳ ታዳሚዎቻችን ሀሳሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።